ታዲያስ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ብዙዎቻችሁ በጠየቃችሁኝ መሰረት እንዴት ነው አፍንጫ ኮንትሮል የሚደረገው ስላላችሁኝ እሱን ነው ማሳያችሁ ዛሬ። አሁን የምጠቀመው እኔ እንደ ፓውደርም አይደለም እንደ ክሬምም አይደለም መሀከል ላይ ያለ ነው እና እሱን እጠቀማለሁኝ። እና ደግሞ ብረሽ ደግሞ እንደዚህ አግድም የሆነ ሰያፍ አግድም የሆነ ብረሽ ነው የምጠቀመው። እንደሱ ሲሆን አሪፍ አርጎ ይቀባልናል ማለት ነው። ስለዚህ አሁን ኦሬዲ ተቀብቼ ነው የመጣሁት ፋውንዴሽንን። ከዛና አሁን በደንብ አሳያችኋለሁ ማለት ነው። ስንጀምር ብንጀምረው እንዴት ነው ከቅንድባችን ጠጋ አድርገን ነው የምንጀምረው ስናሰምር ማለት ነው። ስለዚህ እሱን በደንብ አድርገን እናሰምራለን ከላይ ጀምረን እስከ ታች ድረስ። ከዛም አሁን በዚህኛው ፓርት ከላይ ጀምሬ ከቅንድቤ ጀምሬ ወደ ታች በደንብ አድርጌ አሰምራለሁ። ከዛን ከስር ደግሞ አሁን የኔ አፍንጫ ከከንፈሬ ቀረብ ያለ ስለሆነ አጠር እንዲልልኝ ከስርም እንደዚህ ቀባዋለሁ ማለት ነው። እናንተ ግን እንደዚህ ማድረገው ነው አጠር እንዲልልኝ ነው ማለት ነው። አፍንጫ አጠር እንዲል ወደ ላይ። የናንተ ግን ደግሞ እንደየሰው ነው። የናንተ ደግሞ አፍንጫችሁ ወደ ላይ ወጣ ያለና ከከንፈራችሁ ወደ ላይ ያለ ከሆነ ያ ፓርት ማድረግ የለባችሁም ማለት ነው፣ አያስፈልግም። ስለዚህ እንደዚህ ካረኩ በኋላ አሁን በደንብ አድርጌ ብሌንድ አደርገዋለሁ ማለት ነው። የቀባሁትኝን ያሰመርኩትኝን እንደዛ ቁጭ ካለ ያው በጣም ፌክ ነው የሚመስለውና ስለዚህ አሁን የተቀባውን በደንብ ብሌንድ አደርገዋለሁ። አሁን ቀጥሎ ደግሞ ኮንሲለር ነው የምጠቀመው። እሱን ከመሃል አፍንጫዬ ጋር ከመሃል ላይ ነው የማደርገው። አሁን ይሄ ዳርኩ እንዴት ነው አፍንጫችንን ገባ ያደርግልናል። ይሄ ደግሞ ነጩ ኮንሲለሩ ደግሞ ከመሃል ወጣ ብሎ ሰልከክ እንዲያደርግልን የሚያደርገው ይሄ ኮንሲለሩ ነው ማለት ነው። እዚች እንደዚህ ከመሃል እንደዚህ አሰምርና ከዛ ይሄንን ደግሞ ብሌንድ አደርገዋለሁ ማለት ነው። እንደዚህ በቢዩቲ ብሌንደር ከዛ አሁንም ኮንሲለር ነው የምጠቀመው። ልክ እንደምታዩት እንደዚህ አድርጌ ቀባዋለሁ። እንደዚህ ከቀባሁት በኋላ ይሄንንም ብሌንድ ነው የማደርገው። አሁን እንደምታዩት ካሁኑ እንደዚህ እየመጣ ነው አፍንጫዬ ሰልከክ ማለት እየጀመረ ነው። አሁን እንዳለ የቀባሁትን ብሌንድ አደርገዋለሁ ማለት ነው። አሁን ኮንሲለሩን ስቀባ ትንሽ መስመሩን ስላበላሸብኝ እንደገና ደግሜ በስሱ ኮንቱሩን እንቀባለው ማለት ነው ፓውደሩ።
አሁን ከዚህ በመቀጠል ደግሞ የማደርገው የቀባው ኮንሲለር ላይ የአንደር አይ ሴቲንግ ፓውደር ነው የማረግበት። መጀመሪያ ከላይ ከአፍንጫዬ ጋርና እንዲሁም ከጎን ያለው አፍንጫዬንና አይኔ ስር የተቀባው ኮንሲለር የቀባሁበት እንዳለ ላይ ፓውደሩን እቀባለሁ ማለት ነው። ይሄ በደንብ ይዞ እንዲቆይ ያደርግልኛል ማለት ነው። እስከ በኋላ ድረስ በደንብ ሴት ያደርግልኛል ሁሉን ነገር የተቀባሁትን ማለት ነው። እዚህ ዳርኩን የተቀባሁትን እሱን ሳይነካብኝ ነጭ ላይ ብቻ በደንብ አድርጌ እንደዚህ እቀባዋለሁ። ከዛ ይሄንን ለ5 ደቂቃ እዛው አቆየዋለሁ። አሁን እንደዚህ ተለቅ ባለ ብረሽ ፓውደሩን አራግፈዋለሁ ቀባሁትን። ከዛ እንደዚህ ካራገፍኩ በኋላ ደግሞ እንዳለ ቁጭ ብሎ እንዳይቀር እንደዚህ ያሰመርኩት አፍንጫዬ ላይ ትንሽ በዚህ በብረሹ እንደዚህ ነካ አድርገዋለሁ። ዳርክ የሆነውንም እንደዚህ ያሰመርኩትንም ማለት ነው አንድ ላይ ብሌንድ እንዲሆን ሁሉም እንደዚህ ነካ አድርገዋለሁ። ከዛም በመቀጠል የኮንቱሩን ፓውደር ነው አሁንም የምጠቀመው ቅድም ያሰመርኩበትን እሱ አሁን እንደዚህ ከጫፍና ጫፉ እንደዚህ ጎንና ጎኑን እንዲጠበብ እንዲያደርግልን ይረዳል ማለት ነው። እንደዚህ አሁን ዳሩ ላይ እንደዚህ እንቀባዋለሁ። በዛም ጋር በሁለቱም ጋር ሞር ሰልከክ ያደርገዋል ማለት ነው አፍንጫዬ። ከዛም በመቀጠል የምጠቀመው ሴቲንግ ስፕሬይ ነው። የኔ በተለይ አፍንጫዬ አካባቢና ግንባሬ አካባቢ ወዛማ የሆነ ቆዳ ነው ያለኝ። ስለዚህ ይሄ አሪፍ ነው ሜካፕ ሳይለቅና እንዴት ነው ወዙ ሳይወጣ እንዲቆይ ያደርግልኛል ማለት ነው ሴቲንግ ስፕሬዩ። ከዛም በመቀጠል ሃይላይተር ነው የምጠቀመው። ከዛ እንደዚህ አነስ ያለች ቀጠን ያለች ብረሽ ነው የምጠቀመው። ዛን ከአፍንጫዬ ከላይ ነው የምጀምረው እስከ ታች ድረስ አልወርድም። እስከ ግማሽ ያህል ብቻ ነው እንደዚህ የምቀባው። በደንብ አድርጌ እንደዚህ ካሰመርኩ በኋላ ደግሞ እንደዚህ በእጄ ብለንድ አደርገዋለሁ ማለት ነው። ከዛን ደግሞ ሴቲንግ ስፕሬይ እንደዚህ ስፕሬይ ያደርግበትና እቺ ብሩሿ ላይ በደንብ እንዲይዝልኝ ነው አሁን እንደዚህ ሃይላይተሩን ሳጠቅስ ማለት ነው። እንደዚህ አጠቅስና ከዛ ከጫፍ አፍንጫ ላይ እንደ ፖይንት ከሷ ጋር እንደዚህ ተቀባታለሁ ማለት ነው። እቺ ፓርት በጣም አስፈላጊ ናት። እቺ ፓርት በጣም ሞር አፍንጫችን ስልክክ ያለች እንድትመስልልን ያደርጋል ማለት ነው። ከዛም በእጄ በደንብ ብለንድ አደርገዋለሁ። እንደምታዩት አፍንጫዬ እንደመጀመሪያው አይደለም፣ በደንብ ስልክክ ብሏል። ወዳችሁታል ብዬ ተስፋ አደርጋለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።